Misha, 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 ቃልሽ ብዙ ተቀጣያለሽ እዚህ ጋር ይብቃሽ። እንኳን አደረሳችሁ በለተ ትንሳኤ የለቱለታ ልዩ ዝግጅታችን አብረናችሁ ነን። አዎ በዓልን በዓል እናስመስል ብዙዎቻችሁ ቤት በቀጥታ ስርጭት እንገኛለን። ከውስጥ ደግሞ በባልደረቦቻችን የተዘጋጁ በዓላችን በዓል የሚያደርጉ በርካታ መሰናዶች አሉ። እኔ ወደ ውጭ እኔ ወደ ውስጥ እዘው ከነሱ አልፈው ለኛ ይተርፋሉ። ታዲያ እኛም በበዓል ቀን በሙያቸው ስራቸው ላይ የሚገኙት ጋር ተገኝተን በዓልን አብረን እናሳልፋለን። በስቱዲዮ እንግዳ ሰዓታችን ጥቁር እንግዳ እዚች ወንበር ላይ የበዓላችሁን ቀን እያደመቀ አብረን ቆይታ ያደርጋል። ልዩ የበዓል ዝግጅታችን አንድ ሰው ቤት አይደለም እንመጣው። በዓል ነውና ብዙዎቻችሁን እንኳን አደረሳችሁ እንዴት ናችሁ እንላለን። ተከተሉኛላችሁ። እሺ እንመጣለን። እናንተም በቀጥታ የስልክ መስመራችን በእለቱ ደውሉልን። እኛም ያላችሁበት ድረስ በመምጣት በዓልን አብረን እናከብራለን። ሲሳይ አውዳመት መጣ ይዞ ሲሳይ እንኳን አደረሰሽ እንኳን አብሮ አደረሰን። ከውስጥ የተመለከታችሁት ከውጭም ያሳየናችሁ እነኚህ ሁሉ ተሰናተው በበዓሉ ዕለት እናንተን ይጠብቃሉ። ታዲያ እናንተ ቀጠሯችሁ ፋና ቲቪ ይሁን። ጥሩ ጊዜ እናሳልፋለን። መልካም በዓል። ሲሳይ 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 አውዳመት መጣ ይዞ